ሞት ወዳ በየፍን የቀርመን ቀደን ክላበሉ ቻንሰው አይንከብኝ ዘውዴ የመው ደዴ ችሮትም እንዲህ ከመቻ በቃር አን መውጎጃም ገና ብዙ ፈልጋል ሆቶማ ተባርኮ አምቢኝ ያለ ጽፍግሮ ሰማርቶ ሰንጋው ከደጀን አንበር ተጅዞ ያጣ ተንጎብ ማርቆስ ተጉዞ ጀግናው ፈረሰኛ መጥቶ ከጅማራ ወይ ማሩ ሰገዳ እያለኝ ትራ እንደዛ ጀብሬፌ ተስፋ ተስፋ ደብር ካገኛ ወጃምና ሰስ አቶ ጌታነን አደውባላለሁ የምገኘው በኢልማና ዲንሳ ወረዳ ግብርና ጽፈት ቤት አትክልትና ፍራፍሬ መስኖ አጠቃቀም የስራ ሂደት የአትክልትና ፍራፍሬ ባለሙያ ነኝ። ዛሬ እዚህ በአካባቢያችን ድንሽ በልስፋት ይለማል። እየለማ ግን ዩሪያን ስንጨምር በመክራሳቡ መሰረትና አደራረጉን አጨማመሩን በሚን ጊዜ እንደምንጨምር ከባድ ችግር አለበት። ይሄን ችግር ለመፍታት ዛሬ በስማረጋ ቀበሌ ጅብላጎት ቄስን ገረው የኔ ሰው የሚባል ማሳውስ ተገኝተን ይሄን ችግር ለመፍታት እንሰናል። በጥሞና እንድትከታተሉን ጋብዛለሁ። እንደምን አደራችሁ? ያው የእጅ ሰላምታ በዚህ በአዲሱ በሽታ ምክንያት መሰጣጣት አልቻልንም። ቄስ ልንገረው እንግዲህ ባለፈው ሳምንት ለዛሬ እንድንገናኝ ከባለቤት ጋር አቀጠሮ ባለቤት ክን ዘንድ ተገኝ ቀጠሮ ይዘን ነበር። ያው በድንች ሰብል ላይ የዩሪያ ጎንዮሽ አጨማመር ለማሳየት ፈቃደኛ ነህ? ባለፈው ወራጨማመር ጎንዮሽ አጨማመሩን ቀጠሮ ይዘን ነበር። አንተም በጠዋቱ መጣ እኔ በጠዋቱ ባለቤቴንም ረዳትም ይዤ ያው ተገኝቻለሁኝ። ያው ለማሳየት ዝግጁ ነኝ። ዩሪያ በጎንዮሽ በድንች ላይ ለመጨመር ፈቃደኛ ከሆናችሁ ምን ምን ቅድመ ዝግጅት አድርጋችኋል? ምን ቁሳቁስ አዘጋጅታችኋል? የምንሰራቸው ቅድመ ዝግጅቶች አንደኛ ድንቹን እናርማለን፣ ዩሪያ እናረጋለን። ሁለተኛ የምንሰራበትን እቃ ይዘን እያጣደነ ቁፋሮችን ይዘን እንሰራለን እናዘጋጃለን። ሶስተኛ የምንሰራበትን ቁፋር ይዘን ዩሪያ ይዘን ማዘጋጀት። ጀማሪም ያው መጀመሪያ ዩሪያን ገዛለን፣ ዩሪያውን እናዘጋጃለን። ከዚያም አልፎ ደግሞ ከድንቹ አረም እናጸዳለን። ካጸዳን በኋላ ደግሞ የተለያየ ማቴሪያሎች እናሟላለን። የእቃዎች ማረጊያ እቃዎች እናዘጋጃለን። ያው በዚህ ነው የምንጠቀም። ድንች ላይ በጎንዮሽ ዩሪያ መጨመሪያ እቃዎችም አሉ። ያሳይህ ዩሪያ መጨመር ድንች ላይ ያለውን ነገር እንግዲህ ላሳይ ነው። ያው ይኸው ዩሪያ የሆነት አለ አዘጋጅቻለሁኝ። አዎ እንደገና ደግሞ ያው ይሄን በደረቅ አንስቼ በዚህ ጎማ ያው ማፈሻናት አለች። እዚህኛው ደግሞ ለድንች ማረጊያዋ ራሷ ዩሪያ ማረጊያ ብቻ አዘጋጅቻለሁ። ሶስተኛ እንደገና አሁንም ያው ቆፋራ ያው አዘጋጅቻለሁ ይዣለሁ። በተጨማሪም ያው ኮርኪማ ያስፈልጋል። ኮርኪማ አዘጋጅተናል። እንግዲህ እናንተ እንደነገራችሁኝ ድንች በድንች ላይ የጎንዮሽ ለመጨመር ዩሪያውን አዘጋጅታችኋል። ከዩሪያው ደግሞ ይሄ ደግሞ ማፈሻ ደረቅ የሆነ እቃ ከዚህ ካፍሰን ወደዚህ የምንገለብጥበት፣ ይሄኛውን ደግሞ እየተከተል ዩሪያም ጨምረው የሚይዘው ነው። ይሄ ደግሞ ከዩሪያው በፊት ከሚያደርገው በፊት መቆፈር ያዘጋጅታል ማለት ነው። በጣም ደስ ይላል። እጁ ነው ማለት ነው። ባለሙያ እንዳስተማረን መሰረት አስተማረን። ያው ለአንድ ሄክታር 117 ኪሎ ግራም ነው ዩሪያ የሚጨምር። ያው በዚህ አልክ ነው አሁን እኛ የምናደርገው። እንግዲህ የኔ ቱ ደግሞ አንድ ጥማናት ያው ያዘጋጀውላት 29.25 ኪሎ ግራም አዘጋጀውላት አለውኝ። እናንተ እንዳላችሁኝ እንግዲህ ዩሪያ ለአንድ ሄክታር 117 ኪሎ ግራም ነው። የእናንተ ማሳ ደግሞ አንድ ጥማድ ነው። ለአንድ ጥማድ ደግሞ 29.25 ኪሎ ግራም ስለሚበቃ ያው አዘጋጅታችኋል። በጣም ጥሩ ነው። ለአንድ ድንች ወደ 3 ግራም የሚሆን ወይም ደግሞ የአንድ የኮርኪ ድርበብ ይፈጃል ማለት ነው። አንድ ድንች ዩሪያ ጎንዮሽ ስናደርግ ማለት ነው። በጣም ጥሩ ነው። ቁሳቁሶችንም በደንብ አዘጋጅተሃል። የሚጨመርበትንም እንዴት እንደሚጨመርም በደንብ ገብተዋል። ድንች ላይ በጎንዮሽ ላይ ዩሪያ ስትጨምሩ
ከባለቤት ጋር እንዴት ነው እየተረዳዳችሁት ያለች? ያው እንግዲህ በጎንጆሽ ወሪያ መጨመር ላይ በድንቹ ላይ ያው ሳምንት ችለውን ስራ ደግሞ ከቤትም ጎዳውን ተሸክማ ታመጣለች። እኔም ደግሞ ስቆፍር ፍሷ ታደርጋለች። ያው ልጅ ደግሞ ያዳፍናል። ያው በዚህ መልኩ ነው እንረዳዳው። ያው እንግዲህ እኛ በጎንጆሽ ወሪያ በድንቹ ላይ በምንጨምርበት ሰዓት ያው ያላት እንዲሰታ ሷም አቅማ ትሰራለች። እኔ በመቆፍር ሰዓት እሷ ወሪያ ታደርጋለች። ልጅ ደግሞ ያዳፍናል። ያው በዚህ መልኩ ነው እንረዳዳው። ደግሞ የተወሰነ ደግሞ ቤትም ወሪያውም እያመጣች ታደርጋለች። እኔም ደግሞ የምችለውን ስራ ታር እሷም የምችለውን ስራ ያው ተረዳተን የምንሰራ። በተጨማሪ ያው በጎን የድንቹን ዩሪያ ስናረግ እየተመካከርን ባለቤቴ ጋር ነው የምናረግ። ያው እያጣደን ምን እያልን እናሰጋጃለን። ጠቅለል ባለመልኩ ወይዘሮ ዘነብጌት የተባላችን ባለቤት ያው ከእሷ ጋር ያለውን ነገር እየተወያየን ያው በአረሙ ሰዓትም የአረሙ እንዳይበላው ድንቻችን እየተንከባከብን ያለውን ነገር ደግሞ መጀመሪያ ኩትኳቱ ስንኮተኩት አንድ ዜ እናደርጋለን ወሪያ፣ ሁለተኛ ደግሞ አበባ ሲይዝ ወደ ፍሬ ሊቀየር ሲል ሁለተኛ እንደግማለን። በዚህ መልኩ ያው እንግዲህ ያው እየተወያየን ቤተሰቡን እየባየን ሁሉም እየተረዳዳን ያው እያደረግን ነው ያለን። ድንቹ ላይ እስኪ ዩሪያ ስትጨምሩ እንዴት ነው የምታደርጉ? በተግባር ታሳዩኝ ትችላላችሁ? ያው እንግዲህ ቅድም እንዳልሁ ያው ላሳይ ፈልጋለሁ። ያው ዘነ ዩሪያ ትይዣለሽ፣ አንተ ደግሞ ሀብቴ ደግሞ ያው ታዳፍናለህ። ና እንጂ ላሳይ፣ በቃ በደንብ ነው አሳይ። እንደምታየው እርጥበት ስላለው በድንቹ በ5 ሴንቲሜትር ቀን ነው ከወርታች ደግሞ 5 ሴንቲ ወርታች እንቆፍረዋለን። ከዚህ በኋላ ያው ብሎ ሊሆን ፍሬ እንጨምራለን ማለት ነው። ከዚህ በኋላ እንግዲህ ያው ይሄንን እንዲን አድርገን እናደርጋለን። ያው ከዚህ እንደ አንድ ገጥ ብቻ ብትቆፍሮ ምን ችግር አለው? አይል ስሩ በጣም አያገኘውም። ስለዚህ ማፍራትም ብዙም አይችልም። ባለቤቴ እየቆፈረ ሲሄድ እኔ ዩሪያ አደርጋለሁ። የአንዷ ድንች አንድ ኮርኪ ነው የሚያስፈልጋት። እንቡለሌ አደርግበታለሁ። አሁን እንዳያችሁት 5 ሴንቲሜትር ከሰብሉ በመራቅ 5 ሴንቲሜትር ጥልቀት ዙሪያውን እንቆፍራለን። እንግዲህ ዙሪያውን የምናደርግበት ምክንያት ምንድን ነው? ሁሉም ስር እኩል ተሳታፊ እንዲሆንና ምክንያቱም በፍጥነት ማዳበሪያ በአንድ በኩል ቢገኝ ስሩ የሚወስደው አንድ ስር ብቻ ነው። ያ ስር ደግሞ ዘገምተኛ ስለሚያደርገው፣ ይሄ ግን ሁሉም ስር ሲሳተፍ የሚወስደው የኒውትረንት መጠን ከፍተኛ የሆነና ድንቹ ለከፍተኛ እድገት በፍጥነት እንዲያድግና በፍጥነት እንዲያፈራ ስለሚረዳው ነው እንደዚህ የምናደርግበት። በተጨማሪም በዚህ ኮርኪ ነው ያደርጋቸው። ይቺ ኮርኪ ድረቧ የምትይዘው 3 ግራም ነው። ይችን ጨምራቸዋል። በጣም ጥሩ ነው። ቀጣይ የምትሰሩት ምንድን ነው? ሳየው ያው ይሄንን እንግዲህ ልጅ እያለበሰ ይሄዳል። ያው ይሄ እንግዲህ ተደረገበት በኋላ በደንብ አድርገን እናለሰዋለን። ይሄ እንግዲህ በደንብ ነው የሚያፈራው። ያው በዚህ መልኩ ነው የምንጠቀም። ባይለብስስ ምን ችግር አለው? አይ ካለበሰ አየር ይወስደዋል። በቃ ለድንቹ ማይጠሩ አይደለም። ቢዘንብበት ይወስደዋል፣ አለዚያም ደግሞ ይተናል። ችግር በቃ አይረዳውም። ባሳየው መሰረት ያው እኔም ባለቤቴም ልጅም ሆነን ከድንቹ ላይ ወሪያ በመጨመር በአንድ ቀን የችን አንድ ቃ በሬ በአንድ ቀን እንጨርሳለን ማለት ነው። ገብቷል? ገብቶኛል። ዩሪያ በጎንዮሽ ስንጨምር አርሶ አደሩ ማድረግ ያለበት ጥንቃቄ ምንድን ነው ትላለህ? ሁለተኛ ጥያቄ የምጠይቅህ ለሌሎች አርሶ አደሮችስ የምታስተላልፈው መልእክት ምንድን ነው? ያልሆን ቅድም ዩሪያ ጥንቃቄ ያስፈልጋል። ድንች ላይ ሲጨምር አጋጣሚ አረሙም ነጻ መሆን አለበት። ደግሞ ዩሪያ ደግሞ ሲደረግ ደግሞ ሳይዳፍን መተው የለበትም። እንደገና ሶስተኛ ያው እንግዲህ እርጥበት ሳይኖር ዩሪያ መጨመር ያው ያቃጥለዋል ሰብሉን። በዚህ መልኩ ነው መደረግ ያለበት። በተጨማሪም የሚያስፈልገው ጥንቃቄ ከግንዱ ራቅሎ ይቆፈራል። አጋጣሚ ዩሪያ ሊደረግ ሲል ደግሞ እርጥበት መኖር አለበት። እርጥበቱ ደግሞ እንዳለ ሳይዳፍ መቅረት የለበትም። ያው ለአካባቢም እንዲያርኩኝ እንግዲህ 5 ሴንቲ ዝቅ እያለ ግንዱ ደግሞ እንዳይጠጋ 5 ሴንቲ እየራቀ በዚህ መልኩ እያደረግን ያው እንጠቀማለን ማለት ነው። ዩሪያ በወቅቱ በተባለው ሰዓት ባንጨምር ጉዳቱ ወይስ ችግሩ ምንድን ነው ትላለህ? ምንጨምር 2 ሳምንት ከ4 ሳምንት ባለው ነው በበቀለ ሰዓት የምናደርገው። የመጀመሪያ ጊዜ ኩትኳቶ ላይ ከኮተኮትን በኋላ ደግሞ ማጠቃለያ ደግሞ አበባ ሲያብብ ያው እንዲያፈራ ይደረጋል። የምታየው እንግዲህ በወቅቱ ዩሪያ በመጨመር እርጥበት ባለው ጊዜ ነው መጨመር ያለበት። ይህን ደግሞ አለ ወቅት ቢጨመር ጠቀሜታ የለውም። ነገር ግን ቢያንስ በዚህ ሰዓት ባንጨምርበት የምንፈልገውን ምርት አናገኝም፣ ያው ኪሳራ ይሆናል ማለት ነው። እንግዲህ እናንተ እንዳላችሁት ዩሪያ የምንጨምረው 2 ጊዜ ነው። መጀመሪያ ያለው ዩሪያ ከ3 ይከፈላል። መጀመሪያው በዘር ጊዜ ይጨመራል። ሁለተኛው ከበቀለ ከ2 እስከ 4 ሳምንት ባለው የሚደረግ ሲሆን፣ ሶስተኛው ደግሞ በአበባ ሰዓት፣ አንተ እንደ ቅድም እንዳልከው በአበባ ሰዓት እንጨምራለን። በእነዚህ ሰዓት የማናደርግ ከሆነ ድንቹ ምርታማ አይሆንም። ምርታማ የማይሆንበት ምክንያት ምንድን ነው? ዩሪያ በሚጠልፍበት ሰዓት የሚያስፈልገውን የንጥረ ነገር ይዘት የሚፈልግበት በዚህ ሰዓት ነው። መጀመሪያ ለማደግ ንጥረ ነገር ወስዷል። አሁን ደግሞ ፍሬ የሚጠልፍበት ስለሆነ በቂ ንጥረ ነገር ካላገኘ ምርታማና የምንፈልገውን የድንች መጠን ስለማናገኝ የሚጨምርበት አበባ የሚጨምርበት ሰዓት ምክንያቱ ይሄ ነው። ያስልንገረው የኔ ሰው በድንች ላይ በጎን ዩሪያ መጨመር ላይ ከቤተሰብ ከወይዘሮ ዘነብ እንዲሁም ከልጅ ከሀብቴ ጋር ሁነህ የተማርከውን ትምህርት በተግባር ቀይረህ ልምድህን ስላካፈልከኝ በጣም አመሰግናለሁ። አንተም መጠህ በቃ ያለውን ነገር ልምዱን በቃ ስላየልን በጣም አሪፍ ነው። ለወደፊት እናመሰግናለን። ወደፊት ማተጥፋ በቃ እኛ አሁን በጣም እየሰራን ነው። አንተም መጥ በጣም ደስ ብሎናል። እናመሰግናለን።
شیم سال نبلا بیت نجنا. ای الله راست واد درگار کتر اصلا لبینی لیر نو چکولادو. نجنا. کتر سال درگار. مسافر سال نبلا. آه مسافر در سال. لیلا کن گابان. مسافر سال در سال. ማዳበሪያ በድንች ሰብል ላይ በጎንዮሽ ስንጨምር መተግበሪያ ያለባቸው መተግበሪያ ነጥቦች አንደኛ ምክረ ሐሳቡን በትክክል መረዳት መቻል ይህን ስል ምክረ ሐሳቡ ስል ለአንድ ሄክታር 117 ኪሎ ግራም እና ለአንድ ጥማድ ወይም ደግሞ ለአንድ ቀበሬ 29.25 ኪሎ ግራም ዩሪያን ጨምራለን ማለት ነው። ይሄን ካወቅን በኋላ በድንቹ ላይ ዩሪያ ልንጨምር ስንሄድ በትክክል የታረመ ከአረም የጸዳ የተኮተኮተ ንጹህ መሆን አለበት። ሶስተኛ በቂ የርጥበት መኖር በአፈር ውስጥ መኖር አለበት። ቢያንስ ከ30% በላይ የርጥበት መጠን ሊኖረው ይገባል። አራተኛ ዩሪያ ስንጨምር ከድንቹ ከእግንዱ 5 ሴንቲሜትር ርቀን ዙሪያውን በመቆፈር 5 ሴንቲሜትር ጥልቀት ከጠለቅን በኋላ ዩሪያውንም ዙሪያውን ካደረግን በኋላ አፈር ማዳፈን። አምስተኛ የድንቹ ሰብል እንዳይጎዳ ስሩ እንዳይበጣጠስ ጥንቃቄ ማድረግ መቻል አለብን። ምክንያቱም ስሩ ከተበጣጠሰ በተለይ የድንች ማፍሪያዎች ስሮች ከተበጣጠሱ ድንች ምርታማነት ስለሚቀንስብ እዚህ ላይ እነዚህን ትግበራዎች ማከናወን መቻል አለብን። በተጨማሪም ድንቹን እንግዲህ ያለንን የዩሪያ መጠን ካወቅን በኋላ ለአንድ ሰብል ወይም ደግሞ ለአንድ ድንች የምንጨምራት 3 ግራም ወይም ደግሞ የኮርኪ ድርብ መሆን አለበት። ከመጨረሻም በድንች ላይ የጎንዮሽ ዩሪያ ጭማሬ ስንጨምር በአካባቢ ያለውን ባለሙያና ልምድ ያላቸውን አርሶ አደሮች ጠይቁ። ስላዳመጣችሁኝ አመሰግናለሁ። I'm gonna let you follow. I'll reclaim what you're.